በትግራይ ክልል የዘንድሮን የክረምት በጎ ፈቃድ አገልግሎት በሚኒስትር ዴታ ማዕረግ የጠቅላይ ሚኒስትር የደህንነት አማካሪ ዶክተር ቀናይ አደታ እንዲሁም የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ የአቅመ ደካሞችን ቤት እድሳት አስጀምረዋል። በዚህ መርሃ ግብር 20 የአቅመ ደካማ ቤቶችም ይሰራሉ ተብሏል። አቶ ጌታቸው የጠቅላይ ሚኒስትር ጽህፈት ቤት ተጠሪ ተቋማትን አመስግነው ተግባሩ የዜጎችን ህይወት መቀየር እንደሚያስችል ነው የገለጹት። አሁንም የተቸገሩ ወገኖቻችንን በመርዳት በኩል የሌሎች ድጋፍ ሳንጠብቅ በራሳችን አቅም ጭምር ልናደርገው እንደሚገባ ለማሳየት የሚያስችል ተነሳሽነት ነው ያሳዩት። ለዚህ በጎ ተነሳሽነት ምስጋናችንን እየገለጽን አሁንም እዚሁ አጠገቡ እግረ መንገዳችሁን ብታዩ በድንኳን ውስጥ የሚኖሩ በጣም አስቸጋሪ በተለይ በዝናብ ሁኔታ ተፈናቃዮች አሉ። ሰው አካሪ የሚባል አለ፣ እዚህ ቅርብ ነው። አሁን ከምናያቸው የተቸገሩ ወገኖች በከፋ ደረጃ የሚኖሩ ወገኖችም አሉ። 11 የጠቅላይ ሚኒስትር ጽህፈት ቤት ተጠሪ ተቋማት በዚህ የበጎ ፈቃድ አገልግሎት መተሳተፋቸውን የገለጹት ዶክተር ቀናይ አደታም መርሃ ግብሩ የእርስ በርስ ግንኙነትን በማጠናከር ሀገርን መገንባት እንዲቻል ታሳቢ ያደረገ መሆኑን ተናግረዋል። 11 ተቋማት ናቸው እዚህ ላይ የተሳተፉት። የተለያየ ሪሶርስን ሞቢላይዝ በማድረግ ወደ 23 ሚሊዮን ብር ገቢ አድርጓል። እዚህ በተከፈተው አካውንት ላይ ቅድም ክቡር ፕሬዚዳንት እንዳሉት የገንዘቡ መጠን አይደለም መሰረታዊ ነጥቡ፣ የዜጎቻችንን ትስስርን፣ አንድነትን፣ መተጋገዝን እና ጠንካራ ሀገርን የመገንባት ተልዕኮ ትልቅ መሰይ ስላለው በዚህ አጋጣሚ እዚህ ላይ ለተሳተፋችሁትን በአጠቃላይ ምስጋና ማስገባት እፈልጋለሁ። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳም በዘንድሮ የክረምት በጎ ፈቃድ መርሃ ግብር በትግራይና ሲዳማ ክልሎች ተግባራዊ እንደሚደረግ ጠቁመዋል። ማህበረሰባዊ ትስስርን የሚያጠናክሩና ተጠቃሚ የሚያደርጉ ተግባራትም በዘንድሮ የክረምት በጎ ፈቃድ አገልግሎት እንደሚሰሩ ሚኒስትር ዴታዋ ገልጸዋል። ሰቡ ጋር ግንኙነት ያላቸውን የበጎ ፈቃድ ስራዎችን ማከናወኑ፣ የደም ልገሳው፣ ከዛ በተጨማሪ የጽዱ ኢትዮጵያ ደግሞ አንዱ አካል የሆኑ አካባቢን የማጽዳት እንደዚሁም ደረጃቸውን የጠበቁ ከተሞችን የሚመጥኑ መጸዳጃ ቤቶችንም የመገንባት ስራ በዚህ መርሃ ግብር ውስጥ ተካቷል ማለት ነው። በሀገሪቱ በዘንድሮ የክረምት በጎ ፈቃድ አገልግሎት መርሃ ግብር ከ34 ሚሊዮን በላይ በጎ ፈቃደኞች በተለያዩ ተግባራት የሚሳተፉ ሲሆን በዚህም ከ50 ሚሊዮን በላይ ዜጎችን ተጠቃሚ ለማድረግ መታቀዱ ተጠቅሷል።